ከትግራይ ተፈናቅለው ወደዚህ እየመጡ ነው የሚል ነው በስፋት ያለው። ከዚህ በኋላ መለስኩ ወሰድኩ የሚባል ራያ ጉዳይ መኖር የለበትም። ማን ባመጣለ ነጻነት ነው የምትኖረው አንተ ይባላል የራያ ህዝብ። የኛ ወጣት ያለቀ እነሱ በዚህ በደመቀ ሁኔታ እንዴት ጥምቀት ያከብራሉ ብለው ብዙ ሰው ቀጥቅጠዋል፣ ብዙ ሰው አስረዋል። ራያ ብቻ ሳይሆን እዚህ ወልቃይት አካባቢ ያለ ማህበረሰብ ተፈርዶበታል በጀት በመከልከል። የፍልሰቱ ዋና መንስኤ ብለን የምናስበው አስገዳጅ ጦርነቱና የዘመቻው ነው። ለዚህ ስደት የመነሻ ምክንያት ፌደራል መንግስት ሐሳብ እየሰጠና አጋር እየሆነ የራያ ወጣት ራያ ነኝ ስላለ ለምንድን ነው የሚደበደበው፣ የሚታሰረው፣ የሚገደለው? ከወያኔ ጋር ምንም አይነት ንግግር አያስፈልግም። እኔ ልወቅልህ የሚለው በዚህና በዚህ ሆኖ አይደለም። የራያ ሰው፣ የራያ ነዋሪ፣ የራያ ምሁር፣ የራያ ፖለቲከኛ መጠየቅ አለበት። ይሄ ሀገራዊ ምክክር ሰዎች በጉጉት በጥሩ ነገር ይጠብቁታል። ለ5 ኪሎ ማንነት ሽጥ ተብሎ ሲጠየቃል ለመሆኑ